ይበቃችኋል። እንዴት አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ፌስቡክ እንደምታውቁት ነው። ጥቂቶች እንዴት ኖቲፊኬሽን ደርሷችሁ ይሁን ምን ይሁን ምናችሁ እንደምትመጡ አላውቅም። ለማንኛውም ለእኔ አስርም ሰው ቢሆን በቂ ነው። ግድ የለም፣ የጊዜ ጉዳይ ነው። ይህ ሁሉ የሚስተካከልበት ጊዜ ይመጣል። በአማራ ላይ ያልጨከነ፣ በአማራ ላይ ተጽዕኖ ያልፈጠረ ሶሻል ሚዲያ ምንም ነገር የለም። ግን በዚህ ሁሉ መከራና ስቃይ ውስጥ አማራ በከፍተኛ ሁኔታ እያሸነፈ ነው። መከራው ብዙም ቢሆን ከዚህ በኋላ የሚቀረውም ችግር ብዙ ቢሆንም ግን ቅሉ በተወሰነ ደረጃ አማራ ተደራጅተዋል። ዛሬ ዝም ብሎ የሚሞት ህዝብ አይደለም። ሶ ችግር የለውም፣ ማንም እኛ ላይ ተጽዕኖ ይፈጥር። እንኳን ለአዲሱ ዓመት ለ2015 በኢትዮጵያ አቆጣጠር በሰላም አደረሳችሁ። ውድ የኢትዮጵያውያን የአማራ ወዳጆች እና ውድ የአማራ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበል። ሰሞኑን ያው ጠፍተናል፣ ምክንያቱም በዓልም ስለሆነ ብዙ ነገር ስለሆነም እስቲ አንዳንዴም ደግሞ ረጋ እንበል በሚል እኔ ትንሽ ነገሮችን ላላ ለማድረግ አስቤያለሁ። ምክንያቱም የሚያስጨንቁ ብዙ ነገሮች ቢኖሩም እንኳ ህዝብ እንደ ህዝብ በጋራ አብሮ መጮህ ካልጀመረ የጥቂቶች ብቻ ጩኸት የቆራ ጩኸት ሆኖ ስለሚቀር በሚል እስቲ እንየው በሚል እኔም ትንሽ እስቲ ራሴን ወደ ራሴ ልመለስ በሚል ትንሽ ራሴን መግታት ጀምሬያለሁ። ምክንያት ስራ እንሰራን ማለት አይደለም፣ ምድር ላይ ስራ እንሰራለን። ግን እንዲህ ፌስቡክ ላይ እየወጡ ኡኡ ማለቱ ቀኑ ሙሉ ማለት ነው። ምክንያቱም ይህ ህዝብ የአማራ ህዝብ አንድ በአንድ ሳምባ ተንፍሶ አንድ ላይ ሆኖ ቤቲ ወለጋ ላይ እርዱን እንደገና ጀምረዋል። አዎ ወለጋ ላይ እርዱን እንደገና ጀምረዋል። እውነት ነው። እና እኔ አሁን እየተናገርኩ ያለሁት ነገር ይሄ ነው። ቲናዬ፣ እኔ አሁን ብቻዬን ወጥቼ ወለጋ ላይ አማራ ታረደ ብዬ ብቻዬን ብጮህ ተቀባይ እስከሌለኝ አብሮኝ የሚጮህ አብሮኝ የሚደግፈኝ ይህንን አጀንዳ ተቀባብሎ ተጽዕኖ መፍጠር የማይችል ኢክራም፣ እንዴት አደርሽ? እንኳን አደረሰሽ። ተቀባብሎ አጀንዳውን መንግስት ላይ ተጽዕኖ መፍጠር ካልቻልን አንድ ሰው ብቻ እየወጣ ቢጮህ ከንቱ፣ እኔ ብቻዬን የምሰደብ እንደ እብድ የምታይ ምናምን አይነት ነው። ግን እውነቱን ግን በአማራ ህዝብ ላይ እየደረሰ እየሆነ ያለውን ግን ሁሉም አማራ ያውቀዋል። ቤቱ ቁጭ ብሎ ይብሰለሰላል። ግን ስራ ነው የሚሰራ ሰው የጠፋው። ስራ ግን ሰው መስራት አይፈልግም። በቃ በሌሎቹ ጩኸት ከፍ ማለት የሚፈልግ ነው። በሌሎቹ ጩኸት ራሱን የሆነ ደረጃ ላይ እያደርስና ልክ ወይ ስልጣን ወይ የሆነ ነገር ምናምን ከደረሰ በኋላ ከዛ በቃ ትቶት ነገር አለሙን ሁሉም የግሉ ኑሮ መኖር ይጀምራል። በቃ አንዳንድ ጊዜ በጣም ተስፋ የሚያስቆርጥ ነገር ላይ ነን ያለ ነው። ነፃ ያወጡናል ብለንም ከፍ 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 ያደረግናቸው ሰዎች ልክ አጃቢ ሲዘጋጅላቸው፣ መኪና ሲቀርብላቸው፣ በቃ የሆነ ነገር ላይ ኑሯቸው መደላደል ላይ ሲጀምር ያንን ኑሮ እንዳያጡት ፍራቻ ውስጥ ስለሚገቡ ይተዉትና ይሄ ከመንግስት ጋር ተለጥፎ አማራውን በቃ ወደኋላ የመጎተት ስራ ነው የሚሰሩት። እና እኔ ማንን እንደምናምን በአሁኑ ሰዓት ማንን በቃ መሪ አድርገን ወይም ነገ ይሄንን ሰው ከፍ ብናደርገው እንኳ የሆነ ቦታ ይዞ አማራውን ይረዳል እንኳ ብለን ወይ ደግሞ ነፃ ያወጣል ብለን የምናስበው ሰው በጣም አጣን። ምክንያቱም አማራው ላይ በጣም የሚያሳዝን ስነ ልቦና ነው ያለው። እኔ እውነቴን ልንገራችሁ፣ በጣም የሚያሳዝን ስነ ልቦና ነው ያለው። አሁን ትግራዮቹ ብታያቸው፣ ኦሮሞዎች ብታያቸው በማንነታቸው በስልጣን ደረጃ በሀገራቸው በርስታቸው አይደራደሩም። የፈለገው ስልጣን ቢይዝ ማለት ነው፣ የፈለገው ነገር ቢይዝ ስልጣን ራሱ የሚይዘው ኦሮሞነቱን ወይ ትግሬነቱን ወይ ርስቱን ወይ ማንነቱን በቃ ከፍ አድርጎ ለማውጣት እንጂ ለሆዱ አይደለም። ለሆዱ ለራሱ ለመኪና ለቤት አማራ ጥሩ ምድር የተፈጠረ ህዝብ ነው። አማራ በልቶ ነው ያደገው። እኔ የምለው እሱን ነው። ደሃ ልጅ የተባለ ጠዋት እንኳ ወደ ትምህርት ቤት ሲሄድ አንዲት ቂጣና አንድ ብርጭቆ ሻይ ሳይጠጣ የሚሄድ ደሃ ልጅ የለም ክፍለ ሀገር። እንደ እውነቱ ከሆነ ሰው ክፍለ ሀገር መወለድ የሚመስለው በቃ ምንም የማናቅ በልተን የማናድግ ምናምን ነው። እኛ ክፍለ ሀገር የተወለድን ልጆች ወደ ትምህርት ቤት ጠዋት ስንሄድ የምጣድ ቂጣ እንኳ በቅመም ተጋግሮ
ቢያንስ ከአንድ ብርጭቆ ሻይ ጋር ተሰጥቶን ነው ትምህርት ቤት ሄደን ተምረን የምንመጣው። ሚኒመም ህይወት የሚባለው ዝንጥ ያለ ነው። ለእኔ የኖር ነው ያደግንበት ይሆ ነው። ይሄንን በዚህ ደረጃ ያደግን ማህበረሰብ ልክ እንደተራበ ሰው፣ ልክ እንደተቸገረ ሰው፣ ልክ የሆነ ስልጣን ቦታ ላይ የሆነ ቦታ ላይ ሲወጡ ይመሩናል ብለን ዋጋ የከፈልንላቸው ሰዎች በቃ ህዝባቸውን እርግፍ አድርገው ትተው እንዴት ተሽሎክ ልከው እነሱ ስልጣን ላይ ወጠው የበላይ ሆነው እርስ በርስ እነዛ እንደዚህ በመንጋ ይዘናቸው የወጣናቸው ሰዎች እርስ በርስ እንዴት አድርገው ራሳቸው አንዱ ያንዱን የበላይ ሆኖ ሲወቅጠው ለማየት መሮጥ እንጂ ስልጣን ይዤ ወይ የሆነ ቦታ ይቼ እንዴት ህዝቤ ልርዳ የሚል ማንም ሰው የለም። አንቺ ብዙ ቁም ነገር ሰርተሻል። ቢያንስ አማራዊ መሆናችንን አሳወቀሽናል፣ አቅተሽናል። ዛሬ አማራ ብለን እየጮህን ያለነው በእናንተ ብርታት ነው። የኔ ውድ አመሰግናለሁ ጭናዬ። አዎ እውነት ነው፣ ህዝብ ነቅቷል፣ ከታች ያለው ነቅቷል። ግን ህዝቡን ይመሩታል ብለን ግን ወደ ላይ ያወጣናቸው ሰዎች ስልጣን እንዲይዙ ያደረግናቸው፣ በአመራር ደረጃ እንዲቀመጡ ያደረግናቸው ሰዎች ግን የሉ እንዳልኳችሁ ልክ የሆነ ቦታ ላይ የኦህዴድም ቢሆን የብልጽግና መንግስትም ቢሆን የአማራውን ይሄንን ነገር ስላወቀ በአማራ ውስጥ ያሉ ስልጣን ላይ የሚቀመጡ ሰዎች ጀስት ሆዳቸው ከሞላ ነገር አለሙን እንደሚረሱት ስለሚያቀጥታ የሚያደርገው አፋቸውን መለጎም ብቻ ነው። በጥቅማጥቅም አፋቸውን መለጎም ነው። በጥቅማጥቅም አፋቸውን መለጎም ነው። የሆነብን ይሄ ነው። እና ምን ይዘው የምንጨብጠው ነገር አጥተናል። የኦህዴድ ብልጽግና የህወሓት ድርድር ስልጣናቸውን ለማስጠበቅ ካልሆነ በቀር ለአማራ ህዝብ ዘላቂ መፍትሄ ነው ብዬ አላምንም። ህወሓት ከገጸ ምድር መጥፋት አለበት። በዚህ ሰዓት ለአማራው የሚጠቅም ግን ይበልጥ መደራጀት ብቻ ነው። ኢንጂነር መለስ በጣም አመሰግናለሁ። እውነት ነው። አሁንም ይጻፉ እስቲ ጥሩ ስለሆነ ለአማራው የሚያስተላልፉት መልእክት ማለት ነው። የህወሓትና የብልጽግና የኦህዴድ የብልጽግና ህወሓት ድርድር ስልጣናቸውን ለማስጠበቅ ካልሆነ በቀር ለአማራው ህዝብ ዘላቂ መፍትሄ ነው ብዬ አላምንም። ህወሓት ከገጸ ምድር መጥፋት አለበት። በዚህ ሰዓት ለአማራው የሚጠቅም ግን ይበልጥ መደራጀት ብቻ ነው ይላሉ ኢንጂነር። እውነት ነው። በዚህ ዙሪያ ላይ ነው እንደውም እኔ ዛሬ ላወራ የመጣሁት ማለት ነው። ከሰሞኑ በጦርነቱ ዙሪያ በዚህ በድርድር ዙሪያ ብዙ ሰው አፉን ለጉሞ ጸጥ በቃ ጸጥ ብሎ ተመልክቼ እንዳልኳቸው ሁልጊዜ እኔ ብቻዬን ወጥቼ ተቃራኒ ሁኜ ሳወራ እንደ ቁራ እየተቆጠርኩኝ ስለመጣ ወይ ዝም ብሎ በቃ በባዶ እንትን ውስጥ የሚጮህ የሆን ስለመጣ የሚሰማን ስላጣ በሚል እስቲ እንደፈለገው ይሄ ህዝብ በሚል እንትን ብዬው ነበር። ዛሬ ክርስቲያን ታደለ በተወሰነ መልኩ የዚህ ድርድር ተቃዋሚ ሆኖ ወጥቶ አይቼዋለሁ። በጣም ጥሩ ነው። ተቃዋሚ ሆኖ መውጣቱ ግን አላ ሲሞቅ ሲበርድ መሆን የለበትም ነው። አሁን ትግል ቆራጥ የሆነ አካሄድ፣ ጠንካራ የሆነ ነገር አካሄድ መሄድ ነው ያለብን። የሆነ ጊዜ ሲበርደን የሆነ ነገር እንላለን፣ ሲሞቀን የሆነ ነገር። እንዲህ እየተገለባበጥን ራሱ ህዝቡ ምን ይዞ እንደሚሄድ ግራ እየገባው ስለሆነ በጣም ነው የገረመኝ። ኤኒዌይ ለማንኛውም ጥሩ ነገር እሱ የተናገረው አሁን የጻፈው ድርድሩ አማራን ያላካተተ ነው። ይሄ ከመጀመሪያ ጀምሮ ነው። ከአሁን በፊትም ወደ ድርድር ታንዛኒያ ሲሄዱ አማራው አልተጠየቀም። አማራው በገዛ መሬቱ በገዛ መከራው በገዛው እርስቱ ላይ አማራ በዚህ ድርድር ውስጥ እንዲገባ አስቡት፣ እስቲ አስቡት። የሀገሪቷ ትልቁ ቁጥር ያለው ህዝብ በኢኮኖሚም ቢሆን ኢትዮጵያን በተወሰነ መልኩ በከፍተኛ ደረጃ የሚመግበው ይህ ህዝብ ዛሬ ላይ አባይ የሚሉት ይሄ ውሃ በአማራው ምድር ከአማራው መሬት እነሱ አዲስ አበባ የኦሮሞ ናት፣ ለኦሮሞ ከአዲስ አበባ ህዝብ ልዩ ጥቅም ያስፈልገዋል ብለው የሚጠይቁ በአማራ ርስት የሚጠይቁ ሰዎች አባይን የሚያክል ወንዝ ከምድራችን ወጥቶ በገዛ ምድራችን መተከል፣ ምክንያቱም መተከል መሬታችን ነው። ነገ እንደ ወልቃይት እንደ ራያ እንደ ሌሎቹ ጥያቄ የምናቀርብበት ነው። ዝም ብለን የምናልፈው አይደለም። የሰላሳ ዓመት ታሪክ ስለሆነ ማለት ነው እና አባይ ብለው በኢትዮጵያ ደረጃ ሁሉ የሚያጨበጭቡለት ይህ ሁሉ ታሪክ ያለው የአማራ ህዝብ፣ ይህ ትልቁ ህዝብ በገዛ መሬቱ በገዛ ፖለቲካው በጠላትነት ተፈርጆ የሚገደለው ህዝብ በገዛ ታሪኩ የሚደራደሩት ህወሓትና ኦህዴድ ናቸው። ተመልከቱ። ህወሓትና ኦህዴድ በአማራው ፖለቲካ ጠረጴዛ ላይ ቁጭ ብለው እኔ እናንተ እንስማማ እንጂ አማራው የራሱ ጉዳይ ብለው ይደራደራሉ ቁጭ ብለው። አማራ አይወገንም። ሰው ያለምን ሆነ መሰላችሁ? ጠንካራ መሪ ስለሌለ፣ ጠንካራ መሪ
ተቃዋሚ ፓርቲ ፖለቲካ ፓርቲ ብለን የመሰረት ነው አብን በዚህ ሰዓት ቆሞ መንግስት እንዲህ አይነት ሚስቴክ ሲሰራ ኖ ብሎ አማራውን ይደግፋል ብለን የመሰረት ነው ዋጋ የከፈልንለት አብን በቆራሽ ዳቦ አፋቸው ተዘግቶ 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 በቆራሽ ዳቦ ቁጭ አሉ። ይሄው ዛሬ ያብንን ይመራሉ ያልናቸው ሰዎች የሆነ ቦታ ላይ ሂደው የሆነች ጨርቅ ሲቦጭቁ ወይ በየሶሻል ሚዲያው ስለታዩ ብቻ ለነሱ ትልቁ ክብራቸው ይሄ ነው። ህዝብን ሽጠው ህዝብን ሜዳ ላይ በትን ሶ ማን ሰው አለና ምን ሰው አለና ነው አማራ ብልጽግና የአማራ ብልጽግና ሲጀመር እነሱ ተዋቸው እነሱ በምናምን በመረጃ ተይዘው የሆነ ነገር ሲያረግ በመረጃ ተይዘው አንዲት ነገር ትንፍሽ ብትል ይሄንን መረጃህን አውጥተን እንበትንልሃለን እየተባሉ በቃ ሽንታቸውን በሱሪያቸው ላይ የሸኑ ፈርተው ተንበቅብቀው የሚኖሩ የገዛ ወገናቸውን እየገደሉ የገዛ ወገናቸውን እያሳደዱ ለምን ያችን ቪዲዮ ነው የሚያሳዩዋቸው? አሁን አብዛኛው የብልጽግና አክቲቪስት ባይዘው ዶሮ አባት ሀገር አማራ እያሉ መከራ ያሳዩ ነው የነበሩ አዲስ አበባ ተጠርተው ሂደው የሆነ ምሽት ጠጥተውት በልተውት የማያውቁትን ምግብ አቀረቡላቸው። እዛች ውስጥም የሆነች ነገር ጨምረው ይሆናል ምናምን ብቻ አይታወቅም። ሰዎች ልጆቹ አይምሯቸውን ስተው ከሴት ጋር ሲዋልጉ ምን ሲሉ እንዳለ በኤቪደንስ ፎቶ ተነስተው ቪዲዮ ቀርጸው ምን ብለው በነጋታው ሲነቃ እያንዳንዷን ነገር አሳይተው አፍክን ዘግተህ ለእኛ እስካልሰራህ ድረስ ይሄንን አውጥተን ድምጥማጥህ ነው የምናጠፋ ስለተባሉ ምንም አማራጭ የላቸውም። ያላቸው አማራጭ አሁን አፋቸውን ዘግተው ለብልጽግና መስራት ነው። የብልጽግና የህወሓት ሴራ ይሄ ነው። ግለሰቦችን በሆነች ማኖ በሆነች ቪዲዮ ድምጽ ይቀዳሉ። አሁን የኛ ቤትም እኮ አሉ፣ ስልክ ሲያወሯችሁ ይቀዳሉ፣ የምትፖስቷትን ይዛሉ። ምክንያቱም ነገ ከነገ ወዲያ ሊያጠቋችሁ ተዘጋጅቶ አሁን የኛ ቤትም እኔ አሁን የሆነች ነገር ስፖስት ወዲያው እስክሪንሾት ጠቅ ይህችን ቪዲዮ አሁን ወዲያው ነው የሚያወርዷት። ያወርዱና ዶክመንት አላቸው፣ ዶሴ ቤቲ ቤቲ የቤቲ ዶሴ የቤቲ ዶሴ ብለው የሚያስቀምጡበት ያስቀምጣል። ለምን የሆነ ጊዜ ላይ እኔን ለማጥቃት ሶ ታውቃላችሁ፣ በመንፈሳዊ ህይወታቸው የሚሆን እንደ ሰው ራሱ የሰውን ልጅ ነገ ለነገ ነገ ማጠቃበት ብሎ ቪዲዮ አውርዶ ለነገ ብሎ የሚዘጋጅ ህዝብ ነው ያለን። የፈጠርነው ይህንን ህዝብ ነው። ሊያስተካክላችሁ የሚፈልግ አይደለም፣ ሊመክራችሁ የሚፈልግ ህዝብ አይደለም። ነገ የሆነ ነገር ብዬ እሷን ጠልፌ እንዴት አድርጌ እንደምጠላት ብሎ ተዘጋጅቶ የሚጠብቅ ማህበረሰብ ነው። ሶ እኔ አሁን ጠልፌ ተጠልፌ የማልጣለው አንደኛ ደንታ የለኝም፣ ምክንያቱም ደንታ የሌለኝ የዚህን ህዝብ ሚዛን መዝኛዋለሁ። በጣም ሚዛን የመዘንኩት ህዝብ ስለሆነ እንዲህ አድርጌ መዝኜ ነገ ጠዋት ቤቲ እንዲህ አለች፣ ራቁቷን ሄደች፣ አበደች ምናምን ደንታ የለኝ። ዝም ብዬ ነው የምንተከተክባቸው። ምክንያቱም 5 ሳንቲም ከማንም አልፈልግም። እግዚአብሔር ይመስገን በደህናው ቀን እንዳልወርድ እንዳልወድቅ አድርጎ ካልታመምኩ በስተቀር እንዳልራብ አድርጎ አስቀምጦኛል። የሆነች ቦታ ላይ አስቀምጦኛል፣ ጋራንትድ አድርጎ አስቀምጦኛል። ሰው ማንንም አልፈራም፣ ማንንም አልለማመጥም፣ ምንም እንትን የምለው ነገር የለም። ግን በዚህ ደረጃ ያለ ማህበረሰብ ነው ያለን። ኤግዛክትሊ የብልጽግና ይሄ የመጣው ከህወሓት ጀምሮ በብልጽግናም ዛሬም ላይ በብዙዎቹ የአማራ አክቲቪስቶች እና በብዙዎቹ የአማራ ፖለቲካ ውስጥ ህይወታቸው ይሄ ነው። ሰው እነሱ ይሄን ነው ሰብረው መውጣት ያቃታቸው። ይሄን ሰብረው አዎ፣ የተቀረጸ ቪዲዮ አለ። ሰዎች ነን፣ ማንም ሰው ይፈልጋል። ቤቴ የማትባልግ እንዳይመስላችሁ። እኔ እኮ በቤቴ እባልጋለሁ እንደፈለግኩ፣ ከባሌ ጋር ከልጆቼ ጋር ምናምን እንደፈለግኩ። ምናልባት ያ በቪዲዮ ተቀርጾ ስለማይወጣ ሁሉ ሰው፣ ምክንያቱም ይሄ ተፈጥሯዊ ነው። ሰዎች የራሳቸው የሆነ የሚባልጉበት የራሳቸው ብልግና ስላችሁ የት ነውር ሊባል የሚችል ግን ሁሉ ሰው ሊኖረው የሚችለው ቀን በቀን ሁሉ ሰው እየኖረው ያለው ነገር ታደርጉ ትችላላችሁ። ቤታችሁ ተቀርጾ ስለማይወጣ ነው። እነዚህ ሰዎች አሁን የብልጽግና አክቲቪስትና የብልጽግና ሰዎች ኖ ብለው ይሄንን ማለት ነው። መንግስት የያዘብን ኤቪደንስ አለ። አዎ፣ ከህዝባችን ከሀገራችን በላይ አይሆንም፣ ከማንነታችን። ምክንያቱም እየጠፋን ነው። አውጡት፣ በቃ አውጡት፣ ይሄንን መረጃ የራሳችሁ ጉዳይ አውጡት በማለት እንትን ሊሉ ይገባ ነበር። ሁላችሁም እንኳን በሰላም መጣችሁ። ግን ሞራል የላቸው፣ ጉልበት የላቸውም፣ አቅም የላቸውም፣ ደክመዋል። በቃ ሰው ይህዝ ከታች ከላይ ያሉት እየሞቱ የአማራ ጀግኖች ፋኖ አሉ የተባሉት ፋኖ ከላይ እየተለቀሙ ሞቱ። አመራሮች እየተለቀሙ ተገደሉ። ሁሉም ከታች ያለውስ ተተኪ ትውልድ የለም። ምን ሆነ ሰነፍ? ምን ሆነ በሆዱ አዳሪ? ያወጡናል ያልናቸው ከፍ ብለው ይዘውን ይበራሉ ያልናቸው ጭራሽ ጠላቶቻችን ሆነው ተቀመጡ። አማራ ከፍተኛ የሆነ ችግር ላይ ነው ያለው። አሁን ደግሞ በድርድሩ ዙሪያ
እኔ በጣም ስለ ጦርነቱ ራሱ ብዙዎቻችሁ ስለ ጦርነቱ የምታስቡት ህወሓት ተቀጠቀጠች፣ ህወሓት ተባለች፣ ህወሓት ምናምን ተባለች ምናምን የሚለውን ብቻ ነው። አዎ ተቀጥቅጠዋል፣ ግን እነሱ ብቻቸውን አይደለም የተቀጠቀጡት። አማራ እየተዳከመ ነው። አንድ መረጃ ልንገራችሁ። ለምሳሌ ወደ ደደቢት ላይ የተደረገ ጦርነት እየገፉ እየገፉ ሂደው ወደኋላ ተመለሱ፣ ወደኋላ አፈግፍጉ ተብለው ሲጠሩ ሲጠየቁ ፊታቸውን ሲያዞሩ ህወሓት ከጀርባ ዱቄት አደረጋቸው። የማ የኛ ልዩ ኃይል የኛ ፋኖ የኛ ሚኒሻ ማለት ነው። አፈግፉ ፊታቸውን ጀርባቸውን ሲዞሩ ደደቢት በረሃ ላይ ማለት ነው። ይሄ በአማራው ላይ ተደርጎበታል። አማራው ምን እየተዳከመ ነው። ዛሬ ሁሉ ዝም ብሎ ለጉራ እኛ ምንም አልሆንም ፈጠረቀን ተፈጠረቀን ምናምን እያለ የሚቦተረፈውን ህዝብ አትመኑት። በጣም ብዙ ሰው እየሞተ ነው ያለው። የደሃ ልጅ እያለቀ ነው ያለው። ወገኖቹ እዚህ ፌስቡክ ላይ ተቀምጦ በደሃ ልጅ ደም ላይ ነገ ሱቱን ለብሶ አማራን ነፃ አወጣሁኝ ብሎ ሊሞላቀቅባችሁ ሊዘንጥባችሁ የሚፈልገውን ይሄንን ተከፋይ አክቲቪስት ምናምን እርሷቸው። መሬት ላይ ግን ምንም የማያውቀው የደሃ ልጅ ጉሩምቦውን ታንቆ ታንቆ መከላከያ የገባውና በየቦታው የገባው በበቂ እየረገፈ ነው ያለው። እየሞተ ነው ያለው። የትግራይ ተወላጆች እርግፍ እያሉ ነው ያሉት። ህፃናት ልጆች እየሞቱ ነው ያሉት። ወደዳችሁም ጠላችሁም የፈለገው ልዩነት እንኳ ቢኖረን የፈለገው እንኳ መለያየት እንኳ ቢኖረ ሰሜናዊ የሚባለው ፓርት ማለት ነው ሰሜናዊ የሚባለው ህዝብ ዱቄት እየገባ ነው ያለው። ዱቄት እየተመታ ነው ያለው። ዛሬ እነ ማናቸው አክቲቪስት ስማቸው መጥራት ስለማልፈልግ ነው፣ ምክንያቱም እኔ በኮፒራይት ችግር ውስጥ መግባት ስለማልፈልግ ማለት ነው። የብልጽግና አክቲቪስቶች ዛሬ እየወጡ የኢትዮጵያ እንትን መከላከያ ትግራይ ገብቶ እንደዚህ አድርጎ እንደዚህ ረግጦ እንደዚህ ቀብር ጥሶ እንደዚህ ቀብር አይደለም፣ አይመቷቸውም። ምክንያቱም ከነሱ ጋር መጣላት ስለሚፈልጉ። እኔ አሁን ላይ ደግሞ እንዲመቷቸውም አልፈልግም። በቃ ለምን ይመቷቸዋል? አይምቷቸው በቃ። ያለው አላማ አጥንታችሁ ስራዬ ብላችሁ አይታችሁ ከሆነ ከሶማሊያ አካባቢ የተወለዱ የብልጽግና እንትኖች ከኛ አካባቢ የተወለድን ያሉ ግን ከዚህ በኦሮሚያ ከሚሴ ምናምን ወሎ ላይ የተወለዱ የኦሮሞ ልጆች ምናምን ናቸው። የአማራ አማራነን በሚል ትልልቅ ሚዲያ ተቆጣጥረው ይዘው አማራውን እያታለሉት ያሉት ማለት ነው። ሰሜናዊው ከኦርቶዶክሱ ክርስቲያኑ ባለታሪኩ ሀገር የሰራው እየረገፈ ነው ያለው። በሌላ መልክ ደግሞ ኦነግ በከፍተኛ ሁኔታ ማለት ነው ሀገሪቷን እየተቆጣጠረ ነው ያለው። ኦሮሚያ በጥቂት ደረጃ በጥቂት ብቻ ነው አሁን ኦሮሚያ የሚባል ምንድን ነው ብልጽግና የሚባለው አማራ ክልልና የቀረው ትንሽዬች ናዝሬትና አዲስ አበባ ላይ ነው የቀረው። ኦሮሚያ ክልል እንዳለ የብልጽግና ካድሬ የተባለ ከቀበሌ ጀምሮ ታች አለ እንዳለ ምንድን ነው ኦነግ አርግፎ ጥሎ ተቆጣጥሯል። ወደ አዲስ አበባ ገብተው የሚኒልክን ሐውልት አፍርሰው 4 ኪሎ ገብተው ቤተ መንግስቱን አፍርሰው ወደ ላይ ጥይት ተኩሰው ባንዲራ እስኪሰቅሉ ድረስ በቀን እንቅልፍ አጥተው እየሰሩ ወደ ፊት ለፊት እየመጡ ነው ያሉት። ባይዘወይ አንዳንድ አክቲቪስቶች ፖለቲካ ትተናል እያሉ ቢዝነሳቸውን እየሰሩ ያሉ አሉ። በተለይ ቲክቶክ ላይ አሁን እንደነ ጂጂክያ ምናምን አይነት ሰዎች ፖለቲካውን ትተናል ቅብር ጥሶ እያሉ በቲክቶክ ላይ እያየኋቸው ነው። በቃ የአማራው ጅልነቱ ድሮ ያው ሲሳደቡ እየሄዱ ነበረ እየሰሟቸው ገንዘብ የሚሰጧቸው። አሁን ደግሞ በቃ እኛ ፖለቲካ ትተናል ምናምን ምናምን አይደለም። ፖለቲካውን ትተውት አይደለም፣ የአማራ ልጆች አትሸወዱ። የሚፈልጉትን እያደረጉ ስለሆነ ፌስቡክ ላይ ወጥተው በመለፋለፍ እነሱ ሲሳደቡ አማራው እየነቃ እነሱ በተሳደቡ ቁጥር አማራው እየነቃ ይጠሉናል እያለ እየሄደ ስለሆነ አሁን ምን ተጀምሯል መሰላችሁ? ወጣችሁ አትሳደቡ፣ መሬት ላይ ስራችንን እንስራ በሚል የዛሬ ስንት ወር 2 ወር እኮ ባልሞላ ጊዜ ውስጥ እሷ ሚኒሶታ ሂዳ ሾው አድርገው የነፃነት ተአምር የሆነ ስራ እየሰሩ ነው የነበረው። አሁን ተመልሳ መጣ ቲክቶክ ላይ። ትናንትና 2000 ሰው ቲክቶክ ላይ ገብቶ እየተከታተላት አይቼ ነበር። እሷ የምትለው በቃ እኛ ፖለቲካ አልተውትም፣ ኦልሬዲ ተቆጣጥረውታል። እጇን አይታችሁ ከሆነ ያደረገችው የኦነግ ባንዲራ ነው እጇ ላይ ያደረገችው። ሰው የኦነግ ባንዲራ እጁ ላይ አድርጎ አማራን እያረደ አማራን በወለጋ በየቦታው እያረደ ያለን ኦነግ የኦነግን ባንዲራ አድርጎ እኔ ፖለቲካ ትቻለሁ ይባላል እንዴ? ይህ ሁሉ ሲሆን አማራው አይገባውም። ሂዶ እሷ ላይ ገብቶ ፋኖ የሚል ፕሮፋይል ያደረጋችሁ እኔ በሙሉ ስክሪንሾት አድርጌ ይዣችኋለሁ። ፋኖ የሚል የፋኖን አርማ
ፔጃችሁ ላይ ፌስቡክ፣ ቲክቶክ ፔጃችሁ ላይ አርጋችሁ ገብታችሁ እሷ ላይ እውነትሽን ነው ከልጅሽ ጋር ታረቅሽ አልታረቅሽ፣ ቅብርጥ እሱ ከልጇ ጋር መታረቋ የራሷ ጉዳይ ነው። የተጣላችም እኮ በራሷ ናት። አንድ እናት ሲጀምር ከልጇ ጋር ልትጣላ አይገባም። እኔ ነፍሴ ፊር ብላ ትወጣለች እንጂ ከልጄ ጋር እንደዛ አይነት ተስካከላትያ ውስጥ አልገባም። ከታረቀችም የራሷ ችግር ነው። ስህተቱም ከመጀመሪያ የራሷ ነው። ዛሬም ከታረቀች የራሷ ጉዳይ ነው። በቃ እኔ ከእሷ ልጇ ልቁን እስከነባሉ እኔ ለእነሱ ሪስፔክት አለኝ። ምክንያቱም ፍጹም ኢትዮጵያዊ ናቸው። በአፋቸው የሚናገሩት ነገር የለ፣ ፍቅርን የሚሰብኩ ልጆች ናቸው። ነገር ግን እሷ አሁንም ቢሆን ማለት ነው በቃ ሁሌ በሴራ ነው የምትሸወዱት። የአማራ ልጆች አሁን ፖለቲካ ትታለች ትላላችሁ። ምኑ ነው ፖለቲካ የተወችው? የሆነ ግብ ባንዲራ እጇ ላይ አርጋ እነሱ አሁን እንዲህ ፖለቲካ ትተናል ብለው እያሉ ያሉት አማራውን ወደ ማዘናጋቱ፣ እኛም በቃ ፖለቲካ አንተው፣ እኛም በቃ አንዱን፣ እኛም ኢትዮጵያዊ ኑን እናንተው እንደ እሷ ልክ ነው። ምክንያቱም አሁን ስልጣኑን ይዘውታል። በኦህዴድ ደረጃ ስልጣኑ፣ እያንዳንዷ ኢኮኖሚ፣ እያንዳንዷ ነገር በእጃቸው ነው ያለችው። ሙያ በልብ ነው ስትል ነበር ትናንት በቲክቶክ። ኤግዛክትሊ፣ ምክንያቱም ሙያ በልብ ነው። በፊት ላይ እነሱ ስልጣኑን እስከሚይዙት የሁሉን ነገር እስኪያገኙ ድረስ ሙያ ስትጮህ ነበረ፣ የኦሮሞን ወጣት ስትቀሰቅስ ነበረ፣ ቄሮ እያሌን ስትቀሰቅስ ነበረ። ዛሬስ? ዛሬ የሚፈልጉትን አገኙ፣ ስልጣን ላይ ወጥተዋል። ሶ ከአሁን በኋላ ደግሞ ማድረግ ያለባት አማራው እንዲደነዝዝ የአማራው ወጣት እሷ ጋር ገብቶ አፉን ከፍቶ በባዶ ሜዳ እንትኑን ምንድን ነው ይሄ ብሔርተኝነቱን እንዲተው እኛ ፖለቲከና ተተተናል። አማራ የሚመራው ሰው ስላጣ ከሆነ በሰዎች በጠላቶቹ እየተመራ ያለው በአሁኑ ሰዓት እኔ በጣም ነው ማዝ ነው። እኔ በጣም ነው አንጀት የሚቆረጠው በብዙ መልኩ። እስከ መቼ ድረስስ ነው የምንነቃው? እና የፋኖ ሎጎ አድርጋችሁ እሷ ፔጅ ሄዳችሁ እንኳን ደስ አለሽ እኮ ቅብርጥ ሰው ታሳዝናላችሁ። የራሳችሁ ግን ስለ ራሳቸው የሚለፈልፉ ስለ እናንተ የሚለፈልፍ ሰው እኔ ስገባ ከሁለት መቶ ሰው አታልፉ መጣችሁ የምትሰሙኝ። ለምን እኔ የማወራው ቁም ነገር ነው። እኔ እንደ ቧልታ ላወራማ ያንን ቁም ነገር ለመስማት ግን እዚህ ጋር ተደፍኖበታል አማራው። በቃ ይሄ እዚህ ጋር ተደፍኖበታል። በጣም አስቸጋሪ ነገር ነው ያለ ነው። አሁን ያለው ነገር ሌላው ምንድን ነው? በጦርነቱ ዙሪያም እንዳልኳችሁ በወሎ በኩል ለምሳሌ ከፍተኛ የሆነ ችግር አለ። በወሎ በራያ በኩል ያለው ነገር በጣም አስጊ ነው። ምክንያቱም ከመጀመሪያ ጀምሮ የድርድሩ ዓላማ ሙሉ ለሙሉ ራያን ወስደው ወልቃይትን ትተው ራያን ወስደው እንዲደራደሩ ነው ጥያቄ የቀረበላቸው በብልጽግና ማለት ነው። ለህወሓት የቀረበለት ሙሉን ራያ በፊት የወሰዱትን አይደለም። ራያ ሙሉን ወስደው አሁን ሰቆጣን ይዘዋል። ወደ ቆቦ በወልዲያ ምናምን ከመጡ በኋላ መሬቱን ከያዙ በኋላ ጠረጴዛ ላይ ይቀመጣሉ። ሰሞኑን ድርድር እየተባለ ያለው እውነተኛው ነገር ይሄ ነው። ቤትዬ እንኳን አደረሰሽ። የአማራ ወጣት በጣም እየተዘናጋ ነው። በጣም እውነት ነው። ወቸው ጉድ! ይሄ ነው እውነቱ። እና በወልቃይት በኩል እዛ በተቻለ መጠን ሁሉ ተገፍተዋል። እነሱ ራያን ብቻ ይዘው መደራደር ስላልፈለጉ ምናልባትም በለስ ቀንቷቸው ወልቃይትን መቆጣጠር ከቻሉ በዛ በኩል ያለውን ኃይል መምታት ከቻልን ያንን ሁሉ ይዘን በጉልበት እንወስዳለን ብለው አስበው ሲሞክሩ በዛ በኩል አልቻሉም። ምክንያቱም አለ የተባለው ኃይል እዛ ላይ ተጭኗል። አለ የተባለው ኃይል እዛ ላይ አለ። ነገር ግን ከመጀመሪያ ጀምሮ ብልጽግና እኔ ደግሞ በአማራው ላይ ምን እንደጠላሁ ልንገራችሁ። በአማራው ላይ ማለት ነው እኔ ይሄ አማራነት አስፈላጊ ከሆነ እዛ ጥንቅርቅሩ ብሎ ይቅር እንጂ አንዱ ሊጠቀም ሌላኛው ሊጨፈለቅ ምናምን እየተሄደበት ያለው ይሄ እናንተ መሰሪ የሆናችሁ ጥቂት ፖለቲከኛና አክቲቪስቶች ማለት ነው። እኔ ይሄ አማራነት ለምን ጥቅር ብሎ አይቀርም? እውነቱን ልንገራችሁና እናንተ የሆነች ነገር ለማዳን ሌላው አማራ መጨፍለቅ አለበት ብላችሁ እየሰራችሁ ያላችሁ ሰዎች በጣም በጣም አይቀናችሁም። እውነቱን ልንገራችሁና ዘመኑ የቴክኖሎጂ ነው። ትውልድ ነገ ከነጎዲያ ይፋረዳችኋል። ዛሬ እየሄዳችሁባት ያላችሁ መንገድ የራሳችሁን ነገር አድናችሁ የሌላውን ለመሸጥ እየሄዳችሁ ያላችሁበትን መንገድ በሸዋና በወሎ ላይ እየሰራችሁትን ያለው ሴራ እውነቱን ልንገራችሁና ትውልድ ይፋረዳችኋል። አይለቃችሁም። መስሏችሁ ከሆነ ዛሬ እናንተ የራሳችሁን አድናችሁ የሌላው ተበትኖ ሌላው ተሰልቅጦ በዚህ ደረጃ አገር ሆናችሁ ወይ ህዝብ ሆናችሁ የምትቀጥሉ ከመሰላችሁ በጣም ተሳስታችኋል። የራሳችሁ ወገን፣ የራሳችሁ ወንድም፣ የራሳችሁ ህዝብ ነው የሚፋረዳችሁ። ይሄንን በጥሞና እየሰሩ ያሉ ሰዎች አሉ። በተለይ ወሎ ሙሉን ራያ ተወስዶ
ከዛ በኋላ ከህወሓት ጋር ድርድር ተደርጎ ሰላም እንዲቀጠል ከመጀመሪያ የተደረገው እሱ ነው። አሁን ወያኔ ትናንትናና ዛሬ በወሎ በኩል በከፍተኛ ሁኔታ እየገፋች እየመጣች ነው። በራያ በኩል እንድትሰሙ የሚያስፈልገው እየገፋች እየመጣች ነው ያለችው። ይሄ ነው በአማራው ዘንድ እየሆነ ያለ። ከአሁን በፊት አንድ ሰው አማራ አክቲቪስት የሚመስላችሁ ሰው ነው እና በስልክ ተደዋውለን እያወራን ነበር እና በመተከል ዙሪያ ምናምን ሳወራ ቤቲ ስለመተከል ዝም በይ፣ ስለመተከል ማውራት የለብሽም አለ። ሱሊማን ነው ይሄንን ያለኝ። እንዴት ስለው፣ አንቺ አሁን እያልሽ እኮ መተከል ወደ ጎጃም ይመለስ ነው ብለሽ ያልሽው አለኝ። አዎ ወደ ጎጃም ወደ አማራው መመለስ አለበት መተከል ስለው፣ እንደዛማ መሆን የለበትም በፌዴራል ሆኖ ሁሉም የኢትዮጵያ ሕዝብ ሊጠቀምበት ነው የሚገባ ብሎ አሌ ማለት ነው። በጣም ሾክ አደረጉ። ይህ ልጅ እንግዲህ አማራ ነው ብለን ነው ሁላችንም የምናስበው። ይህ ልጅ ለአማራ ነው የሚሰራ ብለን ነው የምናስበው ሁላችንም ማለት ነው። ነገር ግን ይህ ልጅ ለእኔ አፉን አውጥቶ ይሄንን ነገር ብሎኛል። ከዛ ላ በጣም ገርሞኝ ሶ አንተ ለአማራ ህዝብ ነው የምትታገለው? እውነት ለምን መሰላችሁ ሰዎችን ባክግራውንዳቸውን ማጥናት አለባቸው የሚል ወሎ የተወለደ ሁሉ አማራ አይደለም፣ ጎንደር የተወለደ ሁሉ አማራ አይደለም፣ ባህር ዳር የተወለደ ሁሉ አማራ አይደለም። ሰዎችን በጀርባ ማጥናት ያስፈልጋል። አሁን ዛሬ ክርስቲያን ታደለ በተወሰነ ደቂቃ ሰዓት ውስጥ ወጥቶ ስለ ድርድሩ የሆነች ነገር ስለተናገረ አማራ ያልተወከለበት ድርድር ብሎ ስለተናገረ የብልጽግና አክቲቭ እነ ሙክታፍ እነ ቀብርተሰው ምናምን የሚባሉት ወጥተው እንትኗ ጀቷ ጠረመሰቻት፣ ወያኔን ገደለችው፣ ወያኔን ሰበረችው። ምንም የተሰበረ ምንም የተመታ ነገር የለም። በነገራችን ላይ ድሮኗ መምታት ከቻለች ታንክ አለ፣ እየተርመሰመሰ ህዝብን እየፈጀ ያለ ታንክ፣ ዘመናዊ የሆኑ መሳሪያዎች እየተርመሰመሱ ያሉ መሳሪያዎች አሉ። ለምንድን ነው ድሮኗ ያችን ጠቅ ጠቅ አድርጋ ማታስቀራቸው ቶሎ? ለምን የአማራ ወጣት ይረግፋል? በወልቃይት በኩል ለምን የአማራ ህዝብ ለምን ይሞታል? በወሎ በኩል እውነት ድሮኗ መምታት ያለባት እኮ ከባድ መሳሪያ ነው አይደል? እንደዚህ አይነት ታንኮችን ምናምን ነው። ዝንብ የሚያክል ሰው መምታት ከቻለች ታንክን ለምን መጥቶ ጦርነቱን ለምን መቀነስና የህዝብ ፍጅትን ለምን መቀነስ አይፈልግም? አይደለም አይደለም፣ እውነቱን ልንገራችሁና ማለት ነው። እንደሱ ሳይሆን አማራው እንዲዳከም እየተደረገ ነው። አማራው እየደከመ ነው በኢኮኖሚ። ዛሬ ገበሬው ለጦርነት ተብሎ ጌታቸው ሽፈራው ፔጅ ላይ ገብቼ ጌታቸው ትኩስ እህል ይዘው ሄዱ ምናምን የሚል ጽሁፍ ጽፎ እዛ ላይ ገብቼ ለምንድን ነው የፌዴራል መንግስቱ በጀት በጅቶ የማይሰራው የገበሬው ኪስ ለምን ይራቆታል ብዬ ጠይቄው ነበር ለጌታቸው። መንግስት የሚያቀርበው ደረቅ ሬሽን ነው አለ። በጣም ስህተት ነው ብሎ ጽፎልኛል። ተመልከቱት ፔጁ ላይ ደረቅ ሬሽን መንግስት ለምን ደረቅ ሬሽን ያቀርባል? ዋናው መንግስት ማስጠት ያለበት እኮ ገንዘቡን ነው፣ በጀት ነው መበጀት ያለበት። ደረቅ ሬሽን የሚያሰራበትን በጀት ለምን ለክልሉ መንግስት አይሰጠውም? ከአሁን በፊት በተደረገው ጦርነት ለክልሉ በኢኮኖሚ በዛ ደረጃ ወድቆ ተመቶ 100 ሚሊዮን ብር በጀት የክልሉ መንግስት ሲጠይቅ 5 ሚሊዮን ብቻ ነው የተመደበለት። ከመቶ ሚሊዮን 5 ሚሊዮን አካ 100 ቢሊዮን ነው መቶ ቢሊዮን ብር ጠይቆ 5 ቢሊዮን ብር ብቻ ተመደበለት። 5 ቢሊዮን ተመደበለት። ለምን አስቡት፣ በግማሽ በሩም በአንድ አርካር ምናምን እኮ አይደለም፣ የመጨረሻዋ ጠብ ነው ተደረገለት። አሁን ደግሞ በድጋሚ ያኔ የአማራ ባለ ሀብት እኛ ሳንቀር ዲያስፖራው ከውጭ ገንዘብ እያዋጣን ያ ሁሉ እየሆነ ህዝባችን በተወሰነ ደረጃ ሰርቫይቭ እንዲያደርግ ተረዳ። የአሁኑ ደግሞ ዝጸጥ ረጭ ተብሎ እየተደረገ ያለው ምንድን ነው? እየተንኳኳ ጎጃም የለም ወደ የጎጃም ገበሬ ሁሉ በሩ እየተንኳኳ የሸዋ የወሎ የጎንደር ገበሬው እንደዚህ በሩ እየተንኳኳ ይሄን ያህል እህል ማምጣት አለብህ፣ ትኩስ እህል ማምጣት አለብህ እየተባለ የሚበላው እንዲያጣ ተደርጎ እህሉ ከቤቱ እየተወሰደ ለጦርነት እንዲቀርብ ሆኗል። ህዝባችን ወደዳችሁም ጠላችሁም ዳይሬክትም ሆነ ኢንዳይሬክትሊ በኢኮኖሚ ሁሉ ዱቄት ዳግመኛ እንዲደረግ የፌዴራል መንግስት ትራክተር እየገዛ እየወሰደ ኦሮሚያ ላይ መስጠቱን አሁን በዚህ ጦርነት ላይ ትቶ ለምንድን ነው ለአማራ ክልል በጀት በጅቶ በ2-3 ቢሊዮን ብር? በጣም ኢምንት እኮ ነው ታውቃላችሁ። ከአንድ ደሃ ገበሬ ለኢትዮጵያ መንግስት 2-3 ቢሊዮን ብር በጣም ኢምንት ነው። የደሃን ገበሬ ኪስ ግን መቧጠጥ ግን በድህነቱ ላይ ምን ያህል ውድቀት እንደሚያመጣበት ተመልከቱ። ታዲያ ያንን አድርጎ ትኩስ ምግብ ምንድን ነው? ጎንደር ላይ ምን ችግር አለ? ጤፉን ሽሮውን ምናምኑን ካቀረበ ሴቶችን መልምሎ እያሰሩ ማቅረብ ይቻላል። ነው ገበሬው ነው እየተሰቃየ ያለው። የወልቃይት ህዝብ ነው። የወልቃይት ህዝብ ለመሬትህ መሬትህ ስለሆነ የሚመለስልህ ለመሬት የገዛ መሬቱን ሲባል
ያለውን የሌለውን እየሟጠጠ ይህ ምስኪን ህዝብ እየወሰደ እየሰጠ ነው ያለው። በዚህ ሁሉ ነው ጨዋታ እየተጫወቱብን ያሉ። ስለዚህ የእኛ አካባቢ ሰው ደግሞ ዝም ብሎ ጀግና ጀግና ማውራት ይፈልጋል። ጀግና ጀግና በቃ ዝም ብሎ ምንም ነገር እንዳልተፈጠረ ጀግና ማውራት ጀግና ማውራት ጀግንነት በቃ መታ ናቸው ሰበር ናቸው መቀሌ እንገባል። ገባችሁ? እንዲህ መቀሌ ሞክሯታ ሞክሯት ሞክሯት። ቀበሌ የአማራ ፋ ምንድን ነው መቀሌ የአማራ ሚኒሻ የአማራ ፋኖ የአማራ ልዩ ኃይል እግርህ ወደ መቀሌ እንድትገባ የሚደረገው በስትራቴጂ ነው። ምክንያቱም አማራ እንዲዳከም ስለሚፈልግ ዱቄት እንድትሆን እዛች ምድር ላይ ተስማምተው ነው ወደዛች እንድትገባ እያደረጉ ያሉ። ግባና ሞክረው። ከአሁን በፊት በነበረው ጦርነት መከላከያ አሸንፎ ከገባ በኋላ በሽምቅ ጦር ማለት ነው ስጋው ተዘልዝሎ ነው የተበላው። አልችል ስላለ ነው የፌዴራል መንግስቱ አስወጥቶ ጦርነቱን ወደ መከላከያውን ያስወጣው። ምክንያቱም ቆራርጠው መገናኘት እንኳን መከላከያው አልችል ብሎ እርግፍ ብሎ ስለቀረ አሁንም በቅርቡ አሰለጠንኩ ብሎ ቀይ ኮፍያ አረንጓዴ ኮፍያ እያለበሰ አዲስ አበባ ጥሩምባ ሲነፈልን የነበረን መከላከያ ሂዶ የብዙ ጊዜ ልምድ የሌለው መከላከያ እንዳለ ነው የረገፈው። ይሄ ነው እውነቱን ነገር እንዳለ ነው እርግፊያ ነው። ምክንያቱም እነዛም ተኩስ ይችላሉ። ሌላኛው ደግሞ ታንካቸው የያዙት ከባድ መሳሪያን በድሮን መንካት አልቻለም፣ አይነካም። ምክንያቱም አላማ ስላለው እነሱ ዛሬ የሚፈልጓትን ነገር አማራውን ለማዳከም ሚሊዮኖች መሞት ነበረባቸው። አዎ፣ ወይ ጀኖሳይድ ተደርጎ መሞት አለበት ወይ በጦርነት ሰበብ መጨረስ አለበት። እያለቀ ነው ያለው። ይሄ ነው እውነቱ። ይሄን እውነት ይዘን ይሄንን ነገር ይዘን ዛሬ ዝም ብሎ በባዶ መቦትረፍና በባዶ ዝም ብሎ ጀግና ጀግና መጫወት ነገ ሊፈጠር የሚችለው ነገር አይታወቅም። ዛሬ ድርድሩ ላይ ተቀምጠው በድርድሩ ላይ ውሳኔ አሳልፈው ምናልባት ወልቃይትና ራያ መመለስ አለበት ተብሎ ከተባለ የአማራ ልዩ ኃይል የአማራ ሚኒሻ የአማራ ፋኖ አሁን ላይ በጣም ደክሟል፣ በበቂ ማለት ነው። ምክንያቱም የተዋጋው የኛ ሰው ከዛስ አይ እኔ በዚህ ድርድር አልስማማም ካልክ ለኢትዮጵያ ሲባል ህግ ወደ አማራ ክልል እናስከብራለን በሚል ጦሩ እንደሚዞርብህ አትጠራጠር። ጦሩ እንዳይዞር ዛሬ ላይ አማራን ማዳከም ያስፈልግ ነበር። የተሰራው ስራ እሱ ነው። አማራን ማዳከም ብዙ ለሚደራደሩት ነገር ጦርነት ማሳት አያስፈልጋቸውም ነበር፣ ግን አላማ ስላላቸው ሁለቱ እነዛኞቹ በር ከፍተህ አሳልፈን ይላሉ፣ አማራን የሚደግፉ እየመሰሉ እነዚህኛዎቹ ሌላ ነገር እያሉ ይኸው አማራው ከፍተኛ የሆነ ችግር ላይ ገብቷል። ግን ምንም ማድረግ አይቻልም። ጥቂቶች ብቻ ስለለፈለፍን፣ ጥቂቶች ብቻ ስለጮህን የምናመጣው ለውጥ የለም። ሰፊው ተኝቷል። ሰፊው መዳራት ይዟል። ሰፊው እንዴት እንደሚያጭበረብር እንዴት አድርጎ ገንዘብ ከውጭ ሀገር እንደሚወስድ እንዴት አድርጎ አንዳንዱማ ቤት ሎተሪ ደርሶ የነበረ ቤት እባክሽን 100 ሺህ ብር ላኪልኝ ሁሉ የሚል አለ እኮ። አይደለም እኛ የአማራ ታጋይ ወይ ለአማራ እንቀሰቀሳለን ለአማራ አክቲቪስት ለአማራን ህዝብ ድምፅ እንሆናለን ስንል ውድ አገርሽ ልመጣ ነው ቤትሽ ላይ ቄጤማ ጎዝጉዘሽ አልተረከብሽኝም ብለው ሁሉ የሰደቡን አሉን። ያሁን አንዷ ወደ ስዊዘርላንድ ልመጣ ነው እባክሽን እርጂ ምናምን ብላ ጽፋ ነበር እና ለዛውም ፈረንሳይ ነው የመጣችው። እኔ አማራን ስለምትን ስለምን ለአማራ ተነስ አትሙት ብዬ ምድር ላይ ስለምቀሰቅስ እሷን ፈረንሳይ ሁሉ ሂጄ አምጥቼ እዚህ ስደት ማስጠየቅ ነበረብኝ። ለአማራነት የሚመስላቸው እንደዚህ ነው ለእነሱ። እኔ አሁን አማራ ብዬ ስለተነሳው እሷን ሂጄ ከሆነ ቦታ አምጥቼ እሷን እዚህ ስደት አስጠይቄ ወይ ቤት ያሳርፌ ለእሷ አማራነት ይሄ ነው፣ የግል ጥቅም ነው አማራነት። እኔ ደግሞ ለእሷን እዚህ አምጥቼ ቤቴ ጉዝጓዝ ጎዝጉዤ ስደት ከማስጠይቃት አንድ ክላሽም ይዛ አጋሯ ብትዋጋ ያኔ በደንብ ረዳት ነበረ ለህዝቧ ማለት ነው። ላቭ ኤንድ ሪስፔክት ፎር ዮር ቮይስ ኦፍ ዘ አማራ ፒፕል። ታንክ ዩ በለጠ በየነ አመሰግናለሁ። እንዲህ ነው አማራነት የሚገባው። ከዛ ግማሹ ደግሞ እኔ ለአማራ እየታገልኩ ለአማራ ስልክ የምሞላበት ሞባይል አጥቼ እየተሰቃየሁ እናንተ አትረዱኝ የሚል ሁሉ አለ እኮ። ለራሱ እንደሚታገል ማያምን ዩሲ ስነ ልቦናችንን አያችሁት? በአማራ መከራ በራሱ መከራ ላይ ሌሎችን ሁሉ ዱቄት ማድረግ በሌሎቹ ትከሻ ላይ ሁሉ ህይወቱን መመስራት የሚፈልግ ማህበረሰብ ነው እኛ የፈጠርነው። በጣም አስቸጋሪ ነው። በጣም ከባድ ነው የሆነ ያለብን ነገር እና
ኤኒዌይ ውድ አማራ ልጆች እኔ የምላችሁ ነገር ምንድን ነው? እባካችሁን አትሸወዱ። ነገሩ በጣም እየከፋን የመጣው አሁን ላይ አመት በዓል እያከበርን ነው። በደስታ ወቅት የአዲሱን አመት በደንብ እንድንረከበው ስለምፈልግ ነው። ለጸጋ እግዚአብሔር እንደ በረከት የፍቅር የሰላም የአንድነት የነፃነት እንዲያደርግልን ስለምንፈልግ አዲሱን አመት እየተቀበል ነው። ኤክስትሪም ግን የምንጨፍርበትም አይደለም። ለምን አሉ ስለኛ እየተዋደቁ እየሞቱ ያሉ ሬሳቸው ሳይነሳ ሞራ የበላቸው ወንድሞች አሉ። ነገ አዲስ አበባ ላይ ምን እንደሚፈጠር አይታወቅም። ነገ እያንዳንድህ ቤት ምን እንደሚፈጠር አይታወቅም። ከፍተኛ የሆነ ችግርና አደጋ ላይ ነን ያለ ነው ና እባካችሁ ና አሁንም ቢሆን ይሄ የብልጽግና አክቲቪስት እየወጣ ከተከትኩት፣ ቆረጥኩት፣ አወረድኩት፣ ሰቀልኩት ምናምን በሚላችሁ ወሬ አትሸወዱ። እሺ እስካሁን ከህወሓት ጋር ማለቂያ የሌለው ትግል ታግለን እስካሁን መጨረሻውን አላገኘንም። በኦሮሞ የተወሰደውን የአማራ ግዛት የመዋጋት እቅዳችን እንዴት እናደርግ ነው? ብአዴን በግልጽ ከዶናል ወደ ኦሮሚያ የተወሰዱት ግዛት ስንጠይቅ ከመከላከያ ጋር ነው የምንታገለው። አማራው ይህንን ይቋቋመዋል ትያለሽ? እሺ እሺ እስካሁን ከህወሓት ጋር ማለቂያ የሌለው ትግል ታግለናል እስካሁን መጨረሻው አላገኘንም። ከኦሮሞ የተወሰደው የአማራ ግዛት የመዋጋት እቅዳችን እንዴት ልናደርግ ነው? ብአዴን በግልጽ ክዶናል ወደ ኦሮሚያ የተወሰደው ግዛት ስንጠይቅ ከመከላከያ ጋር ነው የምንታገለው። አማራው ይህንን ይቋቋማል ብለሽ ትቻልሽ? ይቋቋማል፣ መቋቋም ይችላል በደንብ አድርጎ። የመጀመሪያው ነገር አማራ ክልል የፌዴራል መንግስቱን አቁሞ ዛሬ አብይ አህመድን ያቆመው የአማራ ክልል ነው። አንድ ነገር ልብ ማለት ያለባቸው የትግራይ ህዝብ በዚህ ደረጃ የፌዴራል መንግስቱን ማንቀጥቀጥ ከቻለ የአማራ ህዝብ እንደ ትግራይ ህዝብ ቆራጥ ቢሆን አድርባይ ባይሆን ይሄ በምናምንቴ በጋብቻ በቅብርጥሶ እያለ አንድ ግማሹ ከመንግስት ጋር ተለጥፌ ምናምን ቅብርጥሶ ባይል በአንድ ሳምባ ተንፍሶ የአማራ ህዝብ እንደ ትግራይ ህዝብ ማለት ነው። የሶማሌ ህዝብም ቢሆን በአንድ ሳምባ የሚተነፍስ ህዝብ ነው። የደቡብ ህዝብም በአንድ ሳምባ የሚተነፍስ ህዝብ ነው። ሌላውም እንደዛ እንዳለመታደል ነው። ግን አማራ ግን ብጥስጥሱ የወጣ ህዝብ ነው። ሰው ግማሹ በራሱ መንገድ ነው የሚሄድ፣ ግማሹ በዛ ምናምን ዘዛ ስለሆነ አልችል በአንድ ሆኖ አለመቻሉ ነው እንጂ የገዛ ወንድሙ ታርዶለት ወይ ተጎትቶለት ሊያይ የሚፈልግ እኮ ነው አማራ ኮርስ በርሱ እኮ ያ ነው ትልቁ ችግር እንጂ የትግራይ ህዝብ የፌዴራል መንግስቱን በዚህ ደረጃ ማንበርከክ ከቻለ የአማራ ህዝብማ ጉሮሮ ነው እኮ። እቺ ጉሮሮ ከተበጠሰች ደግሞ መተንፈስ አይቻልም። የፌዴራል መንግስቱ የአማራ ክልል ህዝብ መንገድ ዘግቶ እኛ ራሳችንን ዘግተናል በር ካሁን በኋላ ካንተ ጋር ምንም የለን ብሎ ካለ የፌዴራል መንግስቱ ምንም ማድረግ አይችልም። ምክንያቱም የአማራ ህዝብ ያለው በድፍን ኢትዮጵያ ነው። ሲቀጥል አዲስ አበባ ከ60% በላይ የአማራ ህዝብ ነው። የክልሉ መንግስት የአማራ እንደ ትግራይ ህዝብ ያንን ቢያደርግ በየቦታው አንገቱን ደፍቶ የተቀመጠው አማራ ሞራል አግኝቶ አብሮ ኖ ማለት ሲጀምር በጣም አደገኛ የሆነ ነገር 24 ሰዓት አይቆይም ይሄ መንግስት ሲገለበጥ የነበረ ግን አይደለም። ችግሩ አማራ ዋና አይደለም። መከላከያ ውስጥ ለአሁን ብዙዎቻችሁ የአማራ ልጆች መከላከያ ውስጥ መግባት የለባቸውም ብላችሁ ትቃወሙ ያለው እነ ክርስቲያን መከላከያ የአማራ ልጆች መግባት አለባቸው ሲል በጣም እኮ ስህተት ነው። ምክንያቱም በአሁኑ ሰዓት ልንገራችሁና መከላከያ ውስጥ የገቡ የአማራ ልጆች ናቸው። አንዳንዶቹ ብዙ ነገር ለማድረግ ሲሉ አፈሙዛቸውን እያዞሩ ግፋ እያለ ቀጥ አድርጎ ይሄንን የአሁኑን ጦርነት በተወሰነ ደረጃ ራሱ አማራው እንዳይጎዳ ያደረጉት የኛ ልጆች መከላከያ ውስጥ ስላሉ ነው። ሌላው መከላከያ ውስጥ ያሉ ልጆች እንዳሉ ሆኖ መከላከያ ስላለ ስለሌለ አይደለም። መከላከያ በመሳሪያ ኃይል ቢሆን ከደርግ በላይ መሳሪያ የነበረው ከደርግ በላይ ጠንካራ በኢትዮጵያዊነቱ የማይደራደር መከላከያ የነበረው ማንም አልነበረም። መንግስቱ ኃይለማርያም ምን የመሰለ ማለት ነው አልነበረም። ህወሓት ግን ስትመጣ ፍርስርሱ ወጥቶ ወድቋል። እንኳን ይሄ ያሁኑ ማለት ነው አይደለም፣ በመሳሪያ ብዛት አይደለም፣ ብዙ ነገሮች አሉ። አማራው በቀላሉ ማሸነፍ የሚችልበት አለ፣ መንገድ አለ። ግን የክልሉ መንግስት ራሱ የአማራ ጠላት ሆኖ ነው የገዛ ህዝቡን እያስገደለ ወይም ተባባሪ ሆኖ የፌዴራል መንግስቱን እየደገፈው። ድንገራችሁ ብልጽግና የምትባለው ሀገር እኮ ያለች ድርጅት ወይም ብልጽግና የሚባለው አሁን በአሁኑ ሰዓት ሰርቫይቭ ያደረገው አማራ ክልልና አዲስ አበባ በተወሰነ ደረጃና ናዝሬት ጥቂት ሆኖ ያለው። አዲስ አበባ በሙሉ በእያንዳንዱ ቢሮ የኦነግ ሰዎች ናቸው የገቡት። ኦሮሚያ ተውት በቃ ከቁጥጥሩ ውጭ ሆኗል። ግን ስላልፈለገው ሳይፈልገው አይደለም ስለፈለገው ነው።
የኦሮሚያን ሀገርነት እውን ለማድረግ ኢትዮጵያ ኢትዮጵያ እየተጫወተ እስከ መጨረሻዋ የሚፈልጓትን ነጥብ እስከሚያገኙ ድረስ ስራቸውን ሰርተው እስኪጨርሱ አብይ ሁሌ የሚያወራው ኢትዮጵያ ኢትዮጵያ ነው። አማራው ይሄው ዋጋ እየከፈለ እየተጨፈጨፈ ነው ያለው። ከዛ በኋላ ግን ታዩታላችሁ የሚሆነው የማይቀርቆ ጉዳይ ነው። ታዩታላችሁ የሚሆነው። ስለዚህ እንኳን አማራ ልንገራችሁ ይህ ትልቅ ህዝብ አይደለም አማራ። የአማራን አንድ አራተኛ ወይም አንድ አስረኛ የሆነ የትግራይ ህዝብ ዛሬ ፌዴራል መንግስቱን እያንቀጠቀጠ ያለው በጉልበት ከአማራ በልጦ አይደለም፣ በጀግንነት ከአማራ በልጦ አይደለም፣ በምንም ተአምር ከአማራ በልጦ አይደለም። አይደለም የክልሉን የመንግስት ራሱን ለማንቀጥቀጥ በአዴንን ካስፈለገ እኮ በጣም አንድ ቀን እኮ በቂ ነው። እያንዳንዱ ባለበት በየሰፈሩ ዘመድ አዝማዱን አስፈላጊ ከሆነ እያነቀ ከዛ በኋላ ታርበደብደዋለህ። የሚይዘው የፈለገው ወታደር እንትን ቢል ምን ቢል መልስ ምት መስጠት ስትጀምር ኦ ብሎ ወይ ጥሎ ነው በ24 ሰዓት የሚወጣው። ብልጽግና ግን ደፍሮ ከነሱ ጋር ይሄንን ግብግብ የሚፈጥር ወንድ ጠፋ። ወንድ የለም። ወንድ የተባሉት ይመሩናል፣ ይሄንን እንዲህ አይነት ነገር ያመጣሉ ያልናቸው ሽንኩርት ከታፊ ሆነዋል። በቃ በራቸውን ዘግተው በፌስቡክ ብቻ ጀግና ጀግና ተጫዋቹ ሽንኩርት እየከተፉ በቃ ወጥ እየሰሩ ከሚስቶቻቸው ጋር ጋቢያቸውን እየለበሱ ይሄ ነው ጀግና። ከሌለ የለም ጀግናማ። ከባለበት አለ ያለው ጀግና ያለው ደግሞ እያርበደበደ ነው ያለው። ነፍጠኞች አሉት አሁን ሌላ ቦታ ሆኗል እኮ። የአማራው ነፍጠኛ የለም። የአማራው ነፍጠኛ በቁራሽ ዳቦ በቃ እና እያየነው ነው ያለ ነው። ስለዚህ በዚህ ደረጃ እኔ ደፍሬ የምናገረው ለምን እንደሆነ ልንገራችሁ። በጣም በብዙ መልኩ ብዙ ነገር ስላወቅኩና ስላየሁ ነው። በጣም ተስፋ በመቁረጤ አንዳንድ ቀን እንደውም በቃ ማለቅስበት ሁሉ ነገር አለ። የጠበቅናቸው ይመሩናል ያልናቸው ምናምኖች ሁሉ ማለት ነው እንጂ እውነቱን ልንገራችሁ እንጂ በደንብ አድርጎ መከላከያ ቀብር ጥሶ ከአማራ ህዝብ በላይ ሊሆን አይችልም በተአምር። ግን ምን ዋጋ አለው? በጎጥ አማራው የተከፋፈለ በሆድ በሄክታር መሬት ተሰጥቷቸው እኮ ነው አማራውን። አሁን እና አምደ ማርያም እዝራ ማን ነው እንትና 20 ሺህ ሜትር ካሬ ነው አምደ ማርያም ተሰጥቶት እያረሰ ያለው እና ማን ነው ብዙ ሰዎች ናቸው 20 ሺህ ሜትር ካሬ ተሰጥቷቸው እያረሱ ያሉት እና ማን ነው ወንድማችን ማን ነው ጋዜጠኛ ጎበዜ ሲሳይ ታሰረ ሲባል ገና እንለቀማቸዋለን ብሎ የፎከሩት ይኸው ዛሬ ማናቸው እናሳየ የሉ እንደምናምን ሉሉ እስር ቤት ገብተዋል። ማን ነው ያንን የሚያደርገው? የገዛ ወንድሞቻቸው ናቸው እየፎከሩ የሚያሳስሯቸው፣ እንደነ አምደ ማርያም እዝራ አይነት ወንድሞች ማለት ናቸው። እና እንደዛ ናቸው አይደል? ይሄ እውነትና እውነት ነው። ይሄንን ሸፋፍነን አማራነት ወይ ምናምን እያልን በባዶ ልንሰለቀጥ አብረን ከፈለጋችሁ አይ የማይሆን ነገር ነው። እና ተቃውሞ ራሱ ሊመጣ የሚገባው ራሱ ከራሳችሁ ነው። እንደነዚህ አይነት ሰዎች እኛን አትወክልንም ለሚል ቤቲ እውነቱን ስለነገራችሁ መንጨርጨር ሳይሆን አይ ቤቲ እውነቷን ነው እንዲህ አይነት ሰዎች እኛን አይወክሉንም ብላችሁ መታገል ያለባችሁ ራሳችሁ ናችሁ። ይህንን ማድረግ እስካልቻላችሁ ድረስ ምንም ትርጉም የለውም። ወደ ቲክቶክ ሊሄድ ነው። አመሰግናለሁ። ቲክቶክ ላይ የምትመጡ ሰዎች ብዙ እንዳልደክም ቲክቶክ ላይ እንገናኝ። ኑ በሉ ቻው።